زعيم ما مثلك أنا ما يمسلني. أنت كون أزول لنا جروس تكتتك. يا لتشون النادرج النادرج سلام بيم بيم لا يوزون جروس كبار. من دين النادرج يا لتشون نجر. أفنو يا زو جودو يا لتشون مثلاً دي. قدرنا كون يا لتشون. من شجرة له ثارية منه. ما قدر البرك أنا جرنا عندي. من؟ ما لتشون يا منه. زمان أتشن الملوس أو سنسرك سنناس دنقت سنقال له عدل عندي نورنا. أنت ما بتأم تاتر هاترين يا له. يقدر كل كون ميمسلين. قال له عندي. أني مسلين يا الله. مين؟ يا سو نفس. سو نمي عليك زيار فطور. إني سالك. إنك دلعي بالي من دي. أنت؟ مش إني قد لكو. أنا إن جاني برقت أني عالونكو مالت. قد يهو نالون من آمن بچاتر الترستني. السوق عن سيدرس دامي أوتحل. دامي فرد بال أهون النيت. ورين منيدو وري داتشنو اندي كذا باليدن مللنلاتنو غدلو ياشين سويي املت رباك كذا لمنا منلطاچو بلا انيان تگدلن وي طاطا وي طاطا قال طفا سرالو نفسه غداي هونو مقطر اچن نغر لارمك اني ادلنم انگدل بلاني تقطرنو راسوا اسگددان نو غدلو ياليچن لنغرو لكنا سالنود بغداتشن نو تغدن نو زي سرا وسط يغبان اني غار عند حسابال من لمن انغلات شلاي ناو ها نغدل نو مشال مكير شلال ها شلال ناو اسكو ماشي سو ياسقاينا يبدلن نورال بكا على كاتشنن إنك دلعتنا إني ما كاتشني زن الرفلم بسلام منو إنك دلعتك فتلا تبدلوا وده فيت بكا ناني نارا زينج يتنا قاعرنون إن دات زنكاشي من دون رمي تنا قاعرن إني قبل تشيك أدمي ساورات أنت كوالا هون بجدر أنا تونت ما تتحل تونجي بات أنت كالدي لندي يمين كالدينو أرباك أنا أورات الله أنت كوالو أمتى بجدر أتلات الله يعني جت أنك راس لون أن دات سنة تقبينه آي أت سنة تقم شجر الله ميول أنا أورات الله أنت كوالو أمتى بجدر أتلات الله بك أوه تقول دابني على شيء أراتك على دال الله بتام يمين كالدينه أنك ما قدر بلاي تلقو قدرات الله عندي تقول دابني على شيء الله عندي وين خالو نت أنت أتلا عندي لا ما قدر يا ما قدر ما قدر تاتشنو نسمع ما نو كوالو هو بجدر أنا أتلا ممتع تلونجي إيش نت أتلا نت أتلا سونا عم بس سوني شني عم بساني اش كوي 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 اندوم عم بساني لسو مدانيتو سونو يتبال ما سونني عللم بقى عم بساني بقى اني لاي قالو طابني اندوم اند عم بسا بلاتال ببلاتالو انا يجي سوني اش بقى اش كوي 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 دي دمو مندنو اي عم بساني اش كزي بوالا بتغير على سما اش على غير بقى هايل غيرم سوني ارغطني انا لطالو طالو ትእዛዛችሁን ፈጸማችሁ? አዎ አዎ ፈጸምኩ። እንዲህ ያሰቃየንን ሰውዬ ሰነጋለው አንድ ወንድ ነኝ ባይ አጠጋባችን እንዳይደርስ እጁን ወይም ደግሞ እግሩን ይዛችሁት ኑ ብያችሁ ነበር። ይዛችሁት መጣችሁ? አዎ አዎ ተሰነዋል በር ላይ አስቀምጠነው ነው አለቃ። ታዲያ ለምን ይዛችሁት አልገባችሁ? እንዴ? እግሩ በስማ እግሩ በጣም ከባድ ነው
እግሩ ከባድ ሆኖብን ያላመጣ ነው። አረ በስማን ከባድ ነው ከባድ ነው ከባድ ነው ይገልጻል እንዴ አለቃ? አራስ ሰው ሊይዘው የሚገባው ነገር እንዴት አንድ ሰው ይዛል እንደዚህ? በፍጹም በፍጹም በጣም የሚገርምሽ አለቃ፣ እንደውም እግሩ የክርስቲያኖ ሮናልዶ ቢሆን አይደለም ከኮርና ቤቱ ቁጭ ብሎ ቤቱ ቁጭ ብሎ እግሩን ብቻ ልቆ ጎል አግብቶ ህዝቡንም እኛንም እንደገና ያስደምመን ነበር። ታዲያስ አለቃ እንዴ እግር ሀገር ይሆናል እንዴ? አረ በስማን እሱን አየን እሱን አየን እሬ እግር አይደለም። አቤት አቤት፣ ይዘው ግባ። ምን ያ ልጁ ንግር? እሺ እሺ፣ ብቻዬን ስለሚከብደኝ አግዘኝ። ቆመ ታገኛለሽ አንተ? አቤት። ወንድ ልጅ አይደለህ እንዴ? ነኝ። እና ታዲያ አንድ ግን ለማምጣት ሰው ትፈልጋለህ? ሂድ። እሺ። እንዴት ነው ሲሞት ብዙ አስቸገራችሁ? አረ ስማ፣ ምን ያስቸግራል? አዎ በጣም አስቸግሮን ነበር። ማለት እንዴ የሚሞት ሰው እንደዚህ ያስቸግራል እንዴ? በጣም ነው ያስቸግረን። በመከራ ነው በመከራ ነው የገደልነው። በዚህ ላይ ደግሞ ያው ሳልናዘዝ እንዳገሉኝ፣ ኑዛዜ አለኝ ሳልናዘዝ እንዳገሉኝ እያለ ሲያስቸግረን፣ እሺ ተናዘዝ ብለን ፈቀድለት። ምን ምን እንዲናዘዝ ፈቀዳችሁለት? ምን አይደለው፣ እኔ አይደለውም አቤል ነው። ረፍ ረፍ እያልኩት እሱ ነው የፈቀደለት። ምን እየፈለክ ነው? ነዳጅ። የምን ነዳጅ? ከሰል ማቀጣጠያ ልበልህ ነው ወይስ ኒኩለር ማስፈንጠሪያ? ደግሞ የፈለግኩትን ብፈልግስ ምን አገባ? ይመለከታል? ያገባሃል? አይ ዛሬ ሰላም አይደለም መሰለኝ ብራዘር። አይ ሰላም አይደለም። ተው ተው ተው፣ ሰላም አይደለም ዛሬ ወንድሜ። አተ አተን እኮ ነው ስማተ ቲነችና ጥጋ እያናገርኩ ዝም ትላል። አተ ኢዲያት ስቲፒድ አንተን እኮ ነው የማናግረው። እያናገርኩ እኔ እያናገርኩ ጸጥ ትላለ። ዘበኛ ዘበኛ ነህ። እንዴ በደንብ ነው የገደልነው። መግደል ብቻ ነው እንዴ? ጭራሽ ክትፍትፍ አድርገን ነው እንጂ የገደልነው። እና ታዲያ የሚሰማኝ ጨዋት የአቤል ጨዋት አይደለም? አረ አይደለም እንዴ ነው እንዴ? እና ምንድን ነው እንትን ነው? እኔን ያላቅም። እኔ ቅርጫ ተነስቶ ራሱ ራሱን ገጣጥሞ ተነስቶ ሰው ካልተማታ በስተቀር እኛ ገለነዋል፣ ገለነው ነበር እኛ። እንዴ ቆመ ታይናለ እንዴ? ሂድን ያለ ነገር አለ። እሺ ዘበኛ እኮ ነው ያለ። እና ዘበኛ አይደለም እንዴ? ማነው ዘበኛ? ማነው ዘበኛ? ማነው ዘበኛ? አንተ ነህ። ማነው ዘበኛ? አንተ ነህ። ምን አድርገው አትመልስልኝም? ሰድበውኝ እኮ ነው። ምን ብሎ ሰደበ? አለቃ እነሱ የተናገሩኝ ነገር ለራሴ ራሱ መንገር በጣም ይከብደኛል። ለራስ አለመጥቀም ትችላለ፣ ለእኔ ግን ወደ ሳይሆን በግድ ትነግረኛል። አለቃ ዘበኛ ብለው ሰደቡኝ። ዘበኛ አይደለም እንዴ? ዘበኛ ነኝ በል። አልሰማኝም? ሰምቻለሁ። ዘበኛ አለመሆንን እራሱ መካድ የለብህም። እሺ ዘበኛ ነኝ በል። ዘበኛ ነኝ። ድገመው። ዘበኛ ነኝ።
የመጨረሻ ማስጠንቀቂያ። ምንም አይነት ሰበብ፣ ምንም አይነት ምክንያት አያስፈልግም። ዛሬውኑ ይዛችሁልኝ እንድትመጡ። እንደውም ከነነፍሱ ይዛችሁልኝ ነው። በቁሙ አሰቃይቼ አሰቃይቼ እገለዋለሁ። አሁን ወይ ጣጣ እንዱ ፈጣሪ እንዱ ምን አይነት ጣጣ ውስጥ ነው የከተተኝ? እንዱ ምን አይነት ጣጣ ውስጥ ነው የገባሁት? ምን አይነት ጨካኝ ሴትዮ ነች ደግሞ? ምን አይነት ጨካኝ ሴትዮ ነኝ እንዴ? ሰውየውን ከነነፍሱ ትይዛችሁ ነው ትላለች እንዴ ደግሞ ጭራሽ? ወይ ካልሆነ በዚሁ ወደ ሊቢያ እንሰደድ እንዴ? ወደ ሊቢያ? ሊቢያን ታቋለ እንዴ? አይ አላቆም። በዚህ በኩል አድርገን ስትልኮ የሆነ ሰፈር እኮ ነው የሚመስለው። ግምት ነው ቅድመ ሁኔታ። አረ በግምት ሊቢያ የሚገባ ቢሆን ኖሮ እዳችን ራሷ ከኛ ቀድማ ሊቢያ ነበር። አሁን ሊቢያን ተውና ልጁ ሰፈር ደረስን። እንዴት ብለን ነው ከነ ነፍሱ ይዘን ነው የምንሄደው? አለቃችን ትፈልጋለች አንዴና ብለን ነው። ይኸውልህ ልንገር፣ በዚህ ሰዓት ቀልድ በእኔም በአንተም አያምርም። እዳችን ደወለች። አንሳው። ሄሎ ሰፈሩን አገኛችሁት? አዎ ያው እዛው አካባቢ ነን። እና ማንን ነው የምትጠብቁት? ያው አንቺን ነዋ። ምን ማለቴ? ያው የአንቺን ትዕዛዝ ነው እየጠበቅን ያለ ነው። ቤቱን በጥንቃቄ እዩት፣ ከደቂቃዎች በኋላ ይወጣል። ቤቱ ጋር ጠብቁት። የቱ ነው? የእኛው ነው። ቀን ጠብቆ እንዴ? ኧረ ወጣ። ቆይ ሄሎ አለቃ። አዎ እውነትሽን ነው፣ ወጣ። ከዚህ በኋላ ያለው የቤት ስራ እናንተ ነው። እንደሚሆን አድርጋችሁ ይዛችሁልኝ። እሺ። ምንድን ነው እንግዲህ? አንዴ ገብተንበታል። ና ና ና። እኔ አልበቃኝም። ይህ ሰው እኮ ማለት አላስወድድ፣ አላስፈቅር፣ አላስገባ፣ አላስወጣ ያለኝ ሰው እኮ ነው። በቃ እኔ በህይወቴ ሙሉ የኖርኩት በእውነትና በእውነት ነው። ከእኔ ምን ፈልገ ነው? እንዴት እንዳሰቃየኝ አታውቅም? ይቅር በለኝ እባካችሁን። ሁለተኛ ደግሞ ይቅር በለኝ እባካችሁ። ህፃናት ብለህ ነው? አይደለም። ትንሿ መጥረቢያ ትልቁን ዛፍ ትቆርጣለች። እንዴት ይህንን ማሰብ ያቅተሃል? አንተ ጠማማ ዛፍ ነህ። ጠማማ ዛፍ ደግሞ በጊዜው ካልተቃናና ካልተስተካከለ ሲያድግ አይስተካከልም። እስኪ በቃውና የተንጋደደ ዛፍነቱን ቀጥ ወዳለ ዛፍ እንዲቀየር አሳዩት። በወንድ ልጅ አለ። በቃ አልኩ እኮ። እኔ ምልህን ትላለህ? ያልሽን ሁሉ እላለሁ። ያልሽን ሁሉ እላለሁ እላለሁ። ከዚህ በህይወት ካስወጣችሁን አጠገባችሁ አልደርስም።
ከዚህ በዘርስ ካስወጣችሁኝ መቼም አጠገባችሁ አልደርስም። መቼም እድሜ ልኬን ለእናንተ ስታዘዝ እኖራለሁ። እድሜ ልኬን ለእናንተ ስታዘዝ እኖራለሁ። እባካችሁን አሁን ልሂድ። እባካችሁ ባሪያ ሆናለሁ። እባካችሁን ድገመው። ባሪያ ሆናለሁ። እታዘዛለሁ። ገመዱን ፍቱትና ተንበርክኩ ይቅርታ ይጠይቅ። ተንበርከክ። ያው እህት ወንድሞቼ ወንድሞቼ እናንተንም ሁላችሁንም ይቅርታ አድርጉልኝ እባካችሁ። መቼም አልደግሞ እባካችሁን ወንድሞቼ እህቶቼ እህቴ። ሁለተኛ እንደማይደግም ተስፋ አለኝ። አሁን መሄድ ትችላለህ። ሁለተኛ የታባ ሰርተንለታል። አንቺም ትንሽ ልጅ ቢሆን እገልሻለሁ። ተኛች። አሁን መንገድ ላይ ወድቀን ያሳደግናት ምንል ማን ያምናል? ምንም እኮ ግራ ይገባኝ እሱ እኮ ነው። እና ማንሳት አልነበረብንም እንዴ? አረ እንኳንም አነሳናት። እንደው ለፈጣሪ ብለን እንኳንም አነሳናት። የጣየው ኃጢአት ሳያንስ ደግሞ እኛ ባለማንሳታችን ደግሞ ሌላ ኃጢአት። እና ታዲያ ምን አሰብክ? እኔ ምንም አላሰብኩም። አንተ ምን አሰብክ? አይ ልናሳድጋት ነው ማለት ነው። እንግዲህ መሆኑ ነው። ሌላ ምን አማራጭ አለ? ልናሳድጋት እንጂ ምልህ፣ ያው ሰው ሳንሆን ሰው ማሳደግ ትንሽ ያሳደግናለች። ልታሳድገን ትችላለች። ሰው ያልሆነችው ልጅ ሰው ልታደርገን ትችላለች። ማን ያውቃል? ትክክል ነህ። በእሷ ቀን ይወጣልን ይሆናል። ቀናችን ልትሆን ትችላለች። ማን ያውቃል? ድንገት አይታወቅም እኮ ሰው ያለውን ልጅ አንስተን ከመሬት አሳድገን ሰው ልታደርገን ትችላለች። ማን ያውቃል? ይህኔ እኮ ቀናችን ልትሆን ትችላለች። ይኸው ስለዚህ ስም እናውጣላት። በቃ እስቲ ያውጣላት። ማን እንበላት መሰለ? ማን እንበላት? ችግር። ይህም ችግር እንዴ? እቺ ለሀገር የምጠቅም ልጅ ችግር ብለን ደግሞ ጭራሽ የሀገር ስም እናውጣላት? ጸግሽ ጸግሽ ጸጋችን። ምን ነው የምትሄድበት ቦታ አለ? ትንሽ ተረጋግተህ አስብ እንጂ ምን አስቸኮለ እንዴ?
እዳችን እዳችን አው እዳችን ለከነ ሁለታችንም በፍቅር በስቃይ በእዳን እናሳድጋታለን ለከነ አ እዳችንን በርተን አንድ ጻልጅ እናሳድጋለን እዳችን እዳችን ግን ይውል እንደ ልጅ ልታሳድጋት ቃል ገባ ከመጀመሪያ አንተ ቃል ገባ የሱ ልጅ ነች ብለህ ልታስወራ በቃ አይ በቃ ሁለታችንም ልጃችን ናት ብለህ ብለን ቃል እንግባ ቃልን ልጃችን ልናሳድግ ቃል እንገባ ቃል እንገባለን ልጃችን እዳችን ምንድነው የሚያስጮሽ? አንቺ ሰውዬ ሰሞኑን ትቃዣለሽ፣ ትባንኛለሽ፣ ትቀባጥሪያለሽ። ምንድነው የተፈጠረው ነገር? ሰይጣን ተጠግቶሻል እንዴ? አልሞትኩም አይደል? የሞት ይመስልሻል እንዴ? ለዚያም ያኛው ሰውዬ ሲገለኝ ያየሁት ማ? አደፍርስ አደፍርስ! ምን ጭራሽ? አዎ ይመስለኛል። አንቺስ ጉደኛ ነሽ። አንቺ እንደምት የት ወስደን እናረጋግጥልሽ? እ? እንጃ የፈለጋችሁበት። አረ ፈለግነበት። ኤልያስ ተነስ ተነስ። እንዴት ወሬስ ነው እንዴ? ወይ ሆስፒታል ወይ ደግሞ ደህንነት ቢሮ ወስደን እናረጋግጥላት እንዳልሞተች። ታዲያ የት እንሄዳለን? አረ እንትን እዛ ምንድነው ስሙ እዚ ህዝብ ተወካዮች ምክር ቤት ምናምን ፓርላማ ምናምን ሄደን እንዳልሞትሽ እናረጋግጥልሻ። ደስ ይለኛል። እይ ምንድነው ፈንቃ? ግን እንዴት ነው የሚያደርገው? አንቺ ጉደኛ ደግሞ ስለ ፈንቃ አንቺ ምን ታውቂያለሽ? አይ ቀደም እኮ ኤልያስን ስጠይቀው ፈንቃ የማያደርገው ነገር የለም ብሎ መለሰልኝ። ፈንቃ አንዳንድ ጊዜ ያንቀጠቅጣል። አንዳንዴስ? አንዳንድ ደግሞ ትቸኩያለሽ። እህ ምትሄጂበት አለ የለም አይደል? ትቸኩያለሽ። እስቲ አንዴ ላውራ ትጠብቂኛለሽ? ይኸውልሽ ፈንቃ አንዳንድ ጊዜ ያንቀጠቅጣል፣ አንዳንዴ ብርድ ብርድ ይላል፣ አንዳንዴ ያርበተብታል፣ አንዳንዴ ደግሞ ያበረታል፣ አንዳንዴ ደግሞ ሆድ ይቆርጣል። አቤል! አቤት! የኤልያስ ግን ፈንቃ ነው? አንቺ ስለ ፈንቃ ማወቅ ፈልገሽ ነው የምትጠይቂኝ ወይስ የምታውቂውን ነገር ለማረጋገጥ ነው የምትጠይቂኝ? አቤል ግን አንተ ፈንቃ ይዞ ማየት ነው የምፈልገው። ያዘኝ እኮ ስንቴ ያዘኝ። እውነት? ሜሮን ሜሮን ሜሮን፣ አንቺን በጄ ለማስገባት ምንም አይነት ዋጋ ከፍላለሁ። እንዴ ቁጭ ብዬ ከጄ ስትወጫለሁ። ምክንያቱም ደግሞ ያስፈልገኛል ያስፈልገኛል። ምን እያሰብሽ ነው? የአበባ ውበት እኮ ገርሞኝ ነው። እንደዚህ እያማሩ መጠው ለገገርም ልክ እንደ ህይወታችን ማለት ነው። አዎ ቀን በቆጠረ ጊዜ ጊዜ ደግሞ በሄደ ቁጥር እንደዚህ የሚያምረውና የሚለመልመው ውበታችን በዘመን ለውጥ ልክ እንደዚህ አበባ እየጠወለገ ይሄዳል። ለምን ደግሞ ወድሽ ታውቂያለሽ? ግን ለምን ነው የምትወደኝ? በቃ ለነገሮች ያለሽ ጥልቅ አመለካከት ይመስጠኛል።
ልብላው እንዴ? ልብላው ለብላ ትበላል። ደሞ አደፍርስ እኮ ነው። ብበላም ለኔ ቅር አይለኝም ደሞ ምን ችግር አለው? ሰማለህ እኔ ነው? አዎ ምን ነው? ብትባል ቅር ይላል? አይለኝም። ስማ ለዛ ለወንድም የመጨረሻ ማስጠንቀቂያ ነገረው። አረ ነግረዋለሁ ደሞ ለማስጠንቀቂያ ለመንገር ምን ችግር አለው? ነግረዋለሁ። መጀመሪያ ማስጠንቀቂያ ምን እንደሆነ አውቀ ነው የምትነግረው? እኮ ንገረኛ። እኛ እናንተ እኮ ምንም ሌላ ነገር የለንም፣ ያው የተለመደው ማስጠንቀቂያ ነው። በያንቺ እንዳልጨፈልቅሽ ገና ሳታድጊ ጊዜ ንገረኝ። ሰማኛለህ? ይኸውልህ፣ ለዛው ለወንድም የመጨረሻ ማስጠንቀቂያ ነገረው፣ እገለዋለሁ። ከአሁን በኋላ ሜሮን አጠገብ ሲደርስ ባየው መውጫና መግቢያችሁን በደንብ አድርጌ ነው የምከታተለው፣ እርምጃ ወስድበታለሁ። ይህን በደንብ አድርግ አስረግጠ ነገር ተግባብተናል አይደል? ብዙ ዋጋ የከፈልኩላት ልጅ ነች። እገለዋለሁ፣ አልለቀውም። ምን እለዋለሁ? ትገለዋለህ። ና አንቺ ንገረው። በተመረክበት ሙያ ስራ ካጣቅ ለምን ሌላ ስራ ትፈልግ? ምንድን ነው የምትይኝ አንቺ ደግሞ? የት ብዬ ነው ያልፈለግኩበት ስራ አለ እንዴ? ሁሉም ቦታ ስትሄጂ ግን ሰው ያስፈልጋል። ሁሉም ቦታ ስትሄጂ ጉቦ ይፈልጉብሻል። ሁሉም ቦታ አይዞክ፣ ቢከብድ ለትንሽ ጊዜ ነው። እሺ ደግሞ ይህን ጊዜ በትዕግስትና በጥንካሬ ነው ማለፍ ያለብን። ይህም እኮ አልፎ እንደ ታሪክ እናወራዋለን ነገ። እሱ እንኳን ልክ ነሽ፣ ግን በቃ እንደዚህ ሁሉም ነገር ዝግትግት ሲል በጣም ነው የሚያናደው። በቃ ተስፋ ያስቆርጣል እንዴ። መስራት እየቻልሽ ካልሰራሽ፣ መለወጥ እየቻልሽ ካልተለወጥሽ፣ ሁሉም መንገዶች ሲዘጉማ በጣም ያበሳጫል። እሱማ ልክ ነህ። በቃ ካልሆነ ወይ የተገኘውን ስራ በትንሽ ብርም ቢሆን መጀመር። አዎ ልክ ነሽ። ደግሞ ያኔ ላስቲክ ስትጫወት ነው እንጂ እንደዚህ ሲከፋ አምርበትም። እሺ ደግሞ እኮ ብቻህን አይደለህም፣ በጣም የምትወድ ልጅ ከጎንህ አለች። ዛሬ ማታ እራት ልጋብዝ አስቤ ነበር። እንዴ በጣም ደስ ይለኛል። የምን ጉድ ነው? ልትገደል እየተዛተብን። ማን ነው ደግሞ የሚገለኝ? ማን ነው የሚዝትብኝ? የሀገር ባለሀብት ልበለው ወይስ የመንግስት ባለስልጣን? ያ ሰውዬ ነው ዝቶብህ ሄዷል። ቆይ ምን ብሎ ነው የሚዝትብኝ? እገላለሁ ብሎ ነው። አንቺ ግን ቆይ የመንግስት ባለስልጣን መሆኑን በምን አወቅሽ? ሽጉጥ አለ እዚህ ቤት እንደው ቀልዳቸው አይጠገብም። ስሚ እኔ ይኸውልሽ እራት ፕሮግራም አለብኝ፣ ወደዛ ልሄድ። እኔ የምፈራው ከመሰለው ተሳስቷል። እሺ ከመሸ ወዴት ነው? እባክህ ሜሪ እራት ጋብዛኛለች፣ ወደዛ ልሄድ ነው። እንዴ ምንድን ነው አንተ? ከዚህ በኋላ ወንድ ነኝ ያለ እሷን አፍቃሪ ነኝ የሚል ሰው ካለ እገለዋለሁ። እንደውም ከዛሬ ጀምሮ አብሬ ካዩዋቸው ተኩሳለሁ ብሏል። ጭራሽ በቤተሰቦች የመጣ እንፈልጋለን። እሺ ኤላ፣ እውነቷን እኮ ነው ዴ። ሰውየው እኮ ዛቻው እኮ እንዲቀላል ነገር እንዳይመስል እኮ የምሩን እኮ ነው የሚዝተው። በጣም ያመረረ ይመስላል። የኔ ወንድም ይኸውልህ፣ ለማምረር እኔም አመራለሁ። ከዚህ በኋላ እንደውም ስታገኙት ተጠንቀቅ፣ ሊገል ይፈልጋል በሉት። እሺ አንተማ ይሆን ከሆነ ለምን አቶ ለምንድን ነው ምትሆ? ምን እንደዚህ ዛቻ ምናምን ስለዛተ ስማ፣ እንደዚህ ስላደረገ ያናድደኛል እንጂ ምንም የሚያመጣው ነገር እኮ የለም እንዴ። እሱ እገላለሁ ብሎ እንደሚሰው እኮ እኔ ምግቦ መግደል እችላለሁ እንዴ። ይኸውልህ መግደል እንዳለ መገደልም አለ። እሺ ይቀልዳል እንዴ? ያት እስቲ ይችል ልጅ ያት እስቲ አይደለም፣ በሆኗና በህልሟ ራሱ አላስተኛ ብሏታል። ይኸውልህ እንግዲያውስ እናንተም ስታገኙት እሱ ሊገልህ ይፈልጋል በሉትሽ። ሜሪ እንኳን ልሱን ልትወደውና ልታፈቅሩ አይደለም ይኸውልህ ለአይኗ እንኳን ማየት አትፈልግም።
ليه نشل يني فكر؟ زي مهنين بمناوك. عن جال شبتن كموك انشي. ليه لا من سرالي؟ لا من دنوغن ما تتوين هذا فرس. واكش انت رجي. اني سلقونة نو مفلقش. لا قباش نو مفلق. اني لا مو عالفلقم. يعني ملو بتقام يموت دو سوال لين. ايه ودركو تيمت سيسو؟ አንቺን ደማ ይፈልግሽና ለጥቁ እንደቀረበሽ በደንብ አርጌውቃለሁ ለጥቅመም ይሁን ለፍቅር አይደል ነው የሚመለከተው ደሞ ያኔ የምለውና ማፈቅረውን ሰው በደንብ አርጌ ጠንቅቄ አውቀዋለሁ እሺ አሁን በእናትህ ተነስና ከዚህ ሂድልኝ ባክሽን ባክሽን ሚሪ ንኩ በጣም ነው ማፈቅሽ ለምን አትረጂኝ አደፍርስ እባክህ በቃ እሺ አሁን ሂድ መቼም መናጢዳ ነው የሚከፍልልሎ ስካውንም ይቆየው የሚያበድሮ ሰው ይፈልግ ይሆናል ለማንኛው እንክ ፈለት ተቸግሮ እንዳያስቸግርሽ ሴት ልጅ ግድ እንዲናት አንዱን ሸኝታ አንዱን ትከተላለች እንኳን አየልኝ አቤል ማቼ ነው ግን እንደ ወንድም እንደ ኤላ ምትሆን እንዴት ያው ሴት አፍቅራ ወይም ደግሞ ሴት አፍቅረ ስትንቀጠቀጥ ስትዘፈዘፍ ስትዞር ስማይ እኔ እኮ ስለማልፈልግ ነው እንጂ ወንድም የከተማው ሴቶች በጣም ነው የሚወዱኝ በጣም ነው የሚያፈቅሩኝ አረ እባክህ ምን ነው እንዴ አረ ገርሞኝ ነው እንጂ ምን ነው ደግሞ የገረመሽ የሚያምርዳ አቤል ሳቶነ ብረና እንዴ አሁን ወሬውን ተይና አራታችንን እንብላ አሁንም ሽሮ ነው አዎ ምን ነው ያው ሽሮን ካቀረብክ በኋላ እንደ ተለመደው ካዋለይት ውስጥ ቃራታ አወጣና እያጠቀስክ ዳጎርሰኛል Thank you.
ዛሬ የቤት ክራይ መከፈል አለብኝ። እስቲ እንግዲህ እንሞክራለን። ከየት አምጥተን? ኒንጃ ቆይ ግን እስከመቼ ነው በእንደዚህ አይነት ሁኔታ የምንቀጥለው? ያው ያየው ነው እንግዲህ በእርኩባቸው ስራ የሚፈልጉ ሁኔታዎች እንዳሉ አልተሳኩልኝም። ሁሉም ቦታ እንቅፋት ነው የሚጠብቀኝ። ቆይ እሺ ለምን እንቅፋት የበዛብክ ይመስልካል? እንዴ እንቅፋት ስለበዛብኝ ነው? ቆይ ንብን አባሩ ማር መጠበቅ አይከብድ? አልገባኝም። ብዙ ጊዜ አናስተውለውም እንጂ እንቅፋትን እኛ መተዋለን እንጂ እንቅፋትኛ መተው ነው ያቅ። በዚች የህይወት ፍሰት በበዛባት ዓለም ውስጥ መኖሪያችን መጥፋችን መሆኑን አውቀን ለፍልፎ አፈን ከማስፋት ይልቅ አዳምጡ አይምሮ ማስፋት ስንጀምር ከእንቅፋቶቻችን እንርቃለን። ለዛ ላይ በስተታችን ከማፈር ይልቅ ከስተታችን ለመማር እንደፍራለን። ያው ይህን ምልክ የሰዎችን ጥረት ለመንቀፍ አይደለም የሰዎችን ስተት ለማረም እንጂ። አመሰግናለሁ። ቆሞ ጊዜን ወቃሽ ሳይሆን በጊዜ ሮጦ ደራሽ ለመሆን ስታትር የኑሮ ማዛን ቀይራለን። ስለሆነም ጊዜው ለምን ደሮጠብን ሳይሆን እኛ በጊዜያችን ላይ ለምን እንደቆምን መጠየቅ አለብን። ስኬትን በታታሪ ጉልበት እንጂ በለፍላፊ ምላስ አንጎናጸፋት። ከተከፈቱ አይኖች ይልቅ ያልተከደኑ ጆሮች ይኑሩ። ስለዚህ እንቅፋትን አትውቀሰው፣ እንቅፋትን አሸንፈው። ስለ ምክርሽ በጣም ነው የማመሰግነው። እንዴ ምንድን ነው? የዚህ ኖር የቤት ክራይ ሊሸፍን ብዬ ነው። የዚህ ኖር የቤት ክራይ፣ የዚህ ኖር የቤት ክራይ እያልሽኝ እኮ በጆሮ አንቺ ነው መከፈ ያለሽ። አመሰግናለሁ ግን በጣም ጊዜን እኮ ለሷ ብለ ያጠፋክ ነው። ካልሆነ ለምን አትረሳት? አረሳት በፍጹም አልተዋት። ሰማኛል ስንት ነገር የማደርገው እሷን ለማግባትና በጄ ለማስገባት ብዬ። ምን ያህል ብታፈቅራት ነው ግን? ቆይ ምን ያህል ብታፈቅራት ነው ያልከው? አዎ ምን ነው አላፈቅራት ግን አገባታለሁ። እና ሳታፈቅራት ነው የምታገባት? አዎ ሳላፈቅራት አገባታለሁ። እንዳገባዋት መፈታታለሁ። እናቷ ከመሞታቸው በፊት ያስቀመጡላት ያደራ ገንዘብ አለ። ያን ገንዘብ የምታንቀሳቅሰው የራሷን ህይወትና ትዳር ስትጀምር ብቻ ነው። ከሰዎች ምንም አይነት ገንዘብ እንዳታንቀሳቅስ ቃል አስገብተዋታል። እሷ የወለዳት ልጁ አይደለችም። እሺ ከወንድሙ ጋር በጋራ በመሆን የሚያሳድጓት ልጅ ነች። እሱ ለአንቺ የነገሩሽ ተረት ተረት ነው። ሰሚኛለሽ፣ ባለቤቱ ከውጭ መታ እያፈላለገችው ነው። እንዳገኘችው ባሏንም ሆነ ልጇን ይዛ ወደ መጣችበት ትመልሳለች። ያኔ ምን እንደሚትሻለች ሄድ። አስቢበት አስቢበት። ሰላም ወይ ስም ያለው በጣም ላገኘ ተልቄ ነው። እሺ በቃ እዛው ቦታ ላይ ራስ ይመጣለሁ።
የኔ ቆንጆ ምን ማለት ነው ደሞ እንዴ? እኔ ካንቺ ምንም የምደብቀው ነገር የለም። እኔ እንጃ አላቅም፣ ግን በቃ ልቤ በጣም እየፈራ ነው። እንዴ በጣም ማፍቅርሽ መሳሳልሽ ሰው እኮ ነኝ። እንዴት ብዬ ነው አንቺን የምደብቀው? ምንም የምደብቅሽ ነገር የለም የኔ ቆንጆ፣ በጣም ማፍቅርሻለሁ። እኔ ማፍቅርሃለሁ፣ ላጣህ አልፈልግም። የኔ ቆንጆ ቅድም እኮ ነው እዛ መንገድ ላይ አንዷ ዘላ አልተከመረችብኝም፣ እሷን የለቀለቀችኝ እርግጠኛ ነኝ። ምን ከሞላ ጎደል የመጀመሪያው ሀሳባችን የተሳካ ይመስለኛል። አዎ በቅርቡ ደግሞ ሙሉ ለሙሉ ጨርሰን ከዚህ ስራ እንገላገላለን። በሚገባ ነው። ምን ነው ያለው? አይ ምንም የተፈጠረ ነገር የለም። ምን የተጨነቅኩ ምናምን መስላለሁ እንዴ? ትንሽ ምን ታረገዋለህ? አንዳንዴ እንደዚህ አይነት ነገር ያጋጥማል። እኔ ደግሞ በቃ ስራ ለመስራቴ፣ ድህነቴ፣ ገንዘብ ማጣቴ አሁን አሁንማ ሜሮንን እንዳያሳጣኝ ይሰጋለሁ። አንተ ያምሃል እንዴ? ሜሮን እንደዚህ አይነት ልጅ ትመስላለች? በብልጭ ልጅ በጥቅማጥቅም ምናምን የምትለወጥ ልጅ እንዴት ነው የምታስበው? ምንድን ነው የሚያሳስብህ? ማለት ስለ ሜሮን አንተ ከኔ በተሻለ ነገር ታውቃለህ። እንዴት ነው የምታስበው? ሰሚኛለሽ፣ ባለቤቱ ከውጭ መታ እያፈላለገች እንዳገኘች ባሏንም ሆነ ልጇን ይዛ ወደ መጣችበት ትመልሳለች። ያኔ ምን እንደሚል ሻል እንዴ ይቅርታ የኔ እናት፣ ምን በሰላም ነው? ምንድን ነው? ኤደን እኮ ነኝ። አላወቅኩሽም ለማለት ሳይሆን አላቅሽም። የልጅ እናት እኮ ነኝ። አንተ ፍለጋ መሰለኝ ሀገር አቋርጬ የመጣሁት። ምን የእኔ እናት? ይኸውልሽ የልጅሽን አባት ሄደሽ ፈልጊ፣ እኔ አይደለሁም። እሺ አሪፍ ነበር እንዴ? አንቺ እሳት የበላሽ አክተር አይደለሽ እንዴ? ምን ታደርገዋለህ? ተሰጠኝ ነው እንግዲህ። የኔ ሚስት ባትሆኝ ኖሮ ይቆጨኝ ነበር። አአ ይሄ ስራ እስኪያልቅ ድረስ ያንተ ሳሎን ይሄላ ነኝ። አአ እሱማ ይቃቃ ነው። አሁን ግን ያበደ ፎቶዎቹን አግኝቻለሁ፣ እልክላታለሁ። ሄሎ፣ ወይ የኔ ቆንጆ፣ ምን ነው የምሳውን ፕሮግራም ረስተሽ ነው ያልደወልሽ? አይ አረሳሁትም፣ ልደውልልክ ነበር።
اوكي من نو تاري دمسش لكار اللي مسلم ارى من المالونكم بكا زو هوتيل تبقى يمتا اش اش ني بكا زو تبقى شال اش اشتاو إلا بيوت تتفتر أني مالاك أونغر كالاند تنقرينا برا تي هنچن بفتسو هنچن منم نقر اندام مالو عشيش تاكي هلشار إلا منم يتفتر نقر إلا ممنين يني كونج يني فكر أفا بنيكو لجو عشنس إزاوتات متعمل بر عندها تينو يمايات يالكين لجسوانا إيدان بوالالا إلا يمستني ماتيس إلا يسلني بزونا كارنا غروش عالبي يسال. دمتنا سيتيو يالشالشو. ጆዲ ኩምትር ብለ ምንም አልሆን ኩምትር አለ እንዴ ምንም አልሆን ኩም አልኳቸው አይደል እንዴ ለበቃ ለምን አትወኝም ታውኝ በቃ ፍቅረኛ እንደሆን ሻነገርኩት ሌላ ሰው ግን አምጣ ሲለኝ ያው ሰው ገንዘቡ ከመይበላው እኛን ንብላው ይቆል ታውቃለህ ገንዘብ ስለሚያስፈልገን ነው እንጂ ትልቅ አጽያት ነው ሰራነው ወድጄ አይደለም እኮ አሁን ግን አሪፍ ገንዘብ ስለሚሰጥሽ ገንዘቡ ደግሞ ለአንድ አንድ ነገር ይሆነናል ብዬ እኮ ነው እኮ መጀመሪያም ነገርሽ ምትወጁን ምታፈቅዱኝ ሰው በደንብ አርገሽ ለይ ብዬ ነው ለራይስ ሜራ አየሽው አይደል መጨረሻው ምን እንዳደረገሽ አየሽው አይደል ግን አንቺ ነይ ልሰሚ ፍቃደኛ አልነበርሽ ምን ላርግ ፍቅር አይምሮዬ እንደፈነት እኮ ነው ያንተን ጥሩነትና መልካምነት እንኳን ማየት አልቻልኩም ነበር ደሞስ እንዴት እንደዚህ ያደርገኛል ብዬ ላስብ ይችላልው ንገረኝ እስኪ እና ጠገብሽ ሆኜ ማንንም ሊያስከፋሽ አልፈልግም ማንንም
ዋናው ነቱ ማውቅሽ ነው። የተነጋገርነው ገንዘብ ይሄ አልነበረም። ይሄም ሲበዛብሽ ነው። አንድ ሰው ጋር ሄዶ የድሮ ፍቅረኛ ነኝ ማለት የትኛው ከባዶ ነው? ሲልገሪኝ አንተ ይሄን ማድረግ ስላልቻልክ መሰለኝ እኔን ስሪልኝ አልከኝ። በቃ አሁን የሰጠሁሽን ብር ትወስጃለሽ ወይስ ከመኪናው ትወርጃለሽ? ወርዳለሁ፣ ግን እኔ እናንተ አንድ ቀን እንገናኝ ይሆናል። ስልኩ ምንድን ነው? አይሰራም? ጥሪ አይቀበልም ነው የሚለው። ቆይ እሺ፣ ስልኩ ቢዘጋ? እሺ፣ ያንተን ስልክ በቃል ያቋል አይደለ? በሌላ ስልክ ደውሎ። እኔም እኮ ግራ ይገባኝ እኮ ነው። እኔ የምለው ግን አቤል፣ አንተ ግን መቼ ነው ለሰው አሳሳቢ ፍጡር የምትሆነው? እንዴት? ያው እንደሱ ጠፍተ እንድታዘንልህ ማለት። ጭራሽ አሀ ጭራሽ ብን ለብየልሽ እንጠፋ ነው የምፈልገው? ከሀገር እንድሰደድ እንዳሞራ ብን ልበል? አይ እንደሱ ሳይሆን ይኸውልህ፣ ግን ምን ወይ ምናምን የምትይውን ተይና የምትፈልጊውን ነገር ተናግረሻል አይደል? ብን ብዬ እጠፋልሻለሁ። ውይ ቢያደርገውማ ፈጣሪ! እንዴ ደስታዬ ነው ደስታዬ ነው። በቃ የሱ ስልክ አይሰራም። እስኪ ሜሮን ጋር ደግሞ ደውልለት። ወይ ኤልያስ ያንተ ዳዱ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እኔ የምለው እነዚህ ሰዎች ግን ምንድን ናቸው? ልጁን ምን አድርገውት ይሆን? ወይ ወጣ ብለን እንፈልገው። እንዴ የት ነው የምንፈልጋቸው? ወጪ ነው። ታዲያ የት እንፈልገዋለን? ሌላ ቦታ የት ሄደን እንፈልገዋለን? ቆይ እሺ፣ ጫማ ይላርግ። ጫማ ሽራገች ተከታይ ወጥቻለሁ። ጨለማው ደግሞ እንዴት ነው የሚያስፈራው? እውነትሽን እኮ ነው። ዛሬ ደግሞ ከሌላው ቀን የበለጠ መሽቷል። ምን ያስቅሻል? ዛሬ ደግሞ በደንብ ጨልሟል። ሌላ ጊዜ አይጨልምም ማለት ነው? ያማል እኮ። ምን ሆነ ነው? እሰይ አንቺ ልጅ፣ እኔ ሳወራ ቅድም ቅድም እያልሽ አፋፌ ናት በይ። አተ
ناست انت ناي يتبارك نو هيد ماما اني نو منم سات كراكر ياسكون موبايلنا بغنزه بامطا ايه من تعرك على المساله اني زي كا قماله انت ودوالا قط ولا تروط على الشارع لروط ابيت عم تعرل اندي مل من አሁን ወደ ወለይቶ ዶላ ሳትል በመጣበት ብረት ተመለሳል። ምን ታፈጫለሽ? አንቺ ምን ታፈጫለሽ? አትጂም እንዴ? نمنا ليلياس ميست بسلام من طاطان سمو انكوان دس ياله بندزي سيراچو ميساكالاچو مسلواچو الله ادله لمونو انت ما اندبل هلو اونم بيون يمچرشا ماستنقيان يمنغر كزي وانا لموستور مچا قر اندات سي ايوله اني ايلياس ادلو مشي كزي وانا ተጠያቂ አንተ ነው ማረከ እገልሃለሁ እገልሃለሁ ነው ያልከው አዎ እገልሃለሁ ሄሎ ነገ ለአንድ ብርቱ ጉዳይ ፈልጋለሁ ከዚህ በኋላ مان ماچ مان گدے اندول نیا አንተም ብሶ ደሙ ተበሳጭ አለ እንዴ ልበሳጭ አልበሳጭ ምንም አይመለከተም አያገባ መበሳጨት አለም ለምን ድብናትልም ለምን ድብናትልም አዎ ድብናትልም ምን እኔ ያለም ተናንቀናል እንዴ አ ከዛሬ ካሁን አሳት ጀምሮ ተናንቀናል ስማ እኔ ምን አይነት ችግር ውስጥ እንዳለው ታውቃለህ ምንም አላውቅም የፈለከው አይነት ችግር ውስጥ ግባ እኔ መለከተኛል አይመለከተኝም አንተን ተበቃ አምስተ በመጣ ቁጥር አንተን ተበቃ ሶታ ማጅራ መቾች ማጅራቲን ብለው ገለው ይነበርኩ ይሄን ታቃለ አያገባኝም እኔም ይምቱ ይግደሉ አያገባኝም ይውል ከዚህ በፊት በህይወቴ ውስጥ ጣልቃ እንዳትገባ ነግሬያለሁ ያ መጥቶ እንደዛ ሲያስፈራራ ምንም አይነት ጣልቃ እንዳትገባ በያስጠንቅቀያለሁ አሁንም እነግራለሁ በህይወቴ ጣልቃ እንዳትገባ አክ ያቺ የሰይጣን ቁራጭ የሆነች ሚስት ተብዬ ስትመጣ አንተ ተባብራህ ሜሮንን እንዳጣ ገፋፍታታል ይሄንን ያወቅኩኝ ዝም ብያለሁ ከዚህ በኋላ ግን በህይወቴ ውስጥ ጣልቃ ገባለሁ ምትል ከሆነ እገልሃለሁ እገልሃለሁ አው እገልሃለሁ ለዚህ ህፃን ልጅ ብዬ ነው እስካሁን ዝም ያልኩ ጣልቃ ገባለሁ ምትል ከሆነ ግን እገልሃለሁ ወንድን አንተ ልን ግደለኝ ይሄው ግደለኝ ግደለኝ ወንድ አንተ ግን
ከአበባ ጋር ለምትልጅ ልጅ አበባ መስጠት አይከብድም? ይከብዳል? እና አበባ ለምትመስል ልጅ ከየትም አመጣው አበባ ቢሰጣት ይመጥናታል እንጂ አይበዛባትም። እሺ፣ ለማንኛውም አመሰግናለሁ። ሲያንስብሽ ነው እኔ ውድ። አንድ ነገር ላስቸግርሽ። ምን? ዛሬ ልጋብዝሽ። ይህን ያህል አስጨንቅሽ ፈልጌ አይደለም። አሁን ስራ ልግባና ለማንኛውም በኋላ ደውልልካለሁ። ይቅርታ። ሄሎ አለቃ፣ እየተከታተል ነው እንዳልከን እናርግ? አዎ እንዳልኳችሁ አድርጉ። ትንሽ ቆይቼ እደውልላለሁ። ይቅርታ እጠብቃለሁ። አሁን ስራ ስለሚበዛብኝ መሄድ አለብኝ። ግቢ ትሸኝሽ። ስራ አግኝቼ ወደ ክፍለ ሀገር ልሄድ ነው። መቼ? ዛሬ ነው ያገኘሁት። እየዋሻ ነው። ቆይ ይሄ ሁላ ውሸት ለምን አስፈለገ? በጣም ውሸታም ሰው ነህ። ምንድን ነው ደግሞ የዋሸሁሽ? እሱንማ ጠንቅቀህ ታውቀዋለህ። እኔ ግን ይሄ አደፍርስ የሚባል ሰውዬ ከመጣ በኋላ ምንም አላምነውም። አለማመን የአንተ ጉዳይ ነው። እሺ፣ እሱ ግን አንተ እንደምታስበው አይነት ሰው አይደለም። ከእሱ ላይ እጅህን አንሳ። እንደውም ልንገርሽ አይደል፣ የትላንትናውን ነገር ሁሉንም የሚያቀናበረው እሱ ነው። እሱ እንደዚህ አይነት ሰው አይደለም። ቆይ ይኸውልሽ፣ አንዴ ብቻ ረጋ ብለሽ አዳምጪ። ቆይ ግን አንተ ምን አይነት ሰው ነህ? ጥፋት ያረከው ነገር ሳንስ ጭራሽ ደግሞ ምንም ማቀው ሰው ላይ ጥፋትን ታላክካለህ? ሜሪ እመኝኝ፣ እኔ ምንም ማቀው ነገር የለም። ሌላ ልትለኝ የምትችለው ነገር ይኖርሃል እንዴ? እንዴት እኔ አንቺ ላይ እንደዚህ አይነት ነገር አድርጋለሁ? እሺ ቆይ በአይኔ ያየሁት ምንድን ነው? እኔ እንጃ። አየህ አይደለ፣ እኔ እንጃ ነው መልስክ። ከእኔ እንጃ ውጪ ምንም አይነት ሌላ መልስ የለክ። እባክሽን እባክሽን አትሄጂ። አንዴ እናውራ፣ በቃ አንዴ ቁጭ በይና በደንብ እናውራ። ነሳኝ። አልሰማም። ለምንድን ማትሰሚኝ? እኔ ውሸታም ሰው በጣም ነው የሚያስጠላኝ። እበኝኝ፣ የምሬ ነው። ስራ አግኝቼ ወደ ክፍለ ሀገር እየሄድኩ ነው። አንተ ውሸትና እውነት ስትናገር በአይኔ ያስታውቃል፣ ስትዋሽ ደግሞ አያምርብህ። እሺ ዋሽቼሻለሁ። ነሳኝ። ይኸውልሽ ባለፈው እራት ልጋብዝ ብለሽኝ የመጣው ጊዜ በር ላይ ተገናኝተን ነበር። ምንም መጠራጠር አልፈለግኩም፣ ግን በጣም ደብሮኝ ነበር። እንደ ደበረኝ እንኳን እንዲታወቅ አልፈለግኩም። በቃ አስመስዬ አለፍኩት። የምታወራው የምታስበው ሁሉ ትክክል አይደለም። ይኸውልሽ ራስሽን ብቻ አታዳምጪ ምልሽ ለዚህ ነው። የዛን የተከሰቱት ነገሮች ውሸት ነው ብለሽ የምታስቢ ከሆነ ውሸታሙ እኔ ሳልሆን አንቺ ነሽ። ማታ ምን እንዳለኝ ሰምተሻል አይደል? ያለ ስሜ ስም ሰጠኝ። ሌባ ከሃዲ ነህ አለኝ። እሱ የተናደደበት ጉዳይ ስላለና ሰክሮ ስለነበር አይደለም። አይደለም ሆድ አባውን ብቅል ያወጣዋል የሚባለው ነው። አስቦበት ተዘጋጅቶበት ነው የመጣው። የኔ ፍቅር እንዲቀጥል አትፈልግም አለኝ። እኔ ደግሞ ይሄን ነገር የመቋቋም ችሎታ የለኝም። ቢያንስ ይሄ ነገር እስኪያልፍ ድረስ ገጠርና ተገጀ ትንሽ እረፍት ማድረግ አለብኝ። ባይሆን ነገሮች ሲመቻቹ ትንሽ እረፍት ሳገኝ ተመልሼ እመጣለሁ። ቆይ እኔን ጥለህ የት ነው የምትሄደው? እናቴ ስለሞቶች ነው? አይደለም አይደለም፣
እስከመለስ ድረስ ቢያንስ እሷለሽ ከሱ ጋር ትሆኛለሽ። እንዶም ከዚህ በኋላ አንተንም እሱንም ማየት አልፈልግም። ይኸውልሽ ሜሪ፣ እኔ አንቺን የወደድኩሽ ምንም ፈልጌ አይደለም። ደግሞ ከአንቺ ጋር ሆኜ ሌላ ትዳር እንደማልደርብ ታውቂያለሽ። አንድም ቀን ደግሞ ዋሽቼሽ እንደማላቅ ታውቂያለሽ አይደል? አላቅ። ይኸውልህ ማረጋገጫው እኮ እኔ ጋር አለ። እኔ ግን የኔ ኤልያስ እንደዚህ አደርግም ብዬ ነበር ዝም ያልኩት። ይህ ምንድን ነው ልትነግረኝ ትችላለህ? መጀመሪያ ይህን ፎቶ ማን ነው የላከልኝ ብለሽ ማሰብ አለብሽ። ማንም ቢልከው ጉዳይ አይደለም። እሺ፣ እውነት ሆኖ ላገኘው እንጂ። በቃ ስለዚህ ጉዳይ እርግጠኛ ነኝ ብለሽ ነው የምታስቢው? አዎ፣ በደንብ። በጣም አመሰግናለሁ። እኔ ማቃት ሜሮን እንደዚህ አይነት ሴት አይደለችም። ስለነበረን ነገር በጣም አመሰግናለሁ። በጣም ነው ማዝነው። ማዘን የነበረብህማ አሁን ሳይሆን ያኔ ድርጊቱን ስፈጽመው ነበር። እሺ ሻውን እቺ ልጅ የት ሄደች ነው የሚባለው? የት ነው ማረፊያዋ? ወዴት ነው የምትሄደው?
መጀመሪያም እንደዚህ እንዳትሆን ነበር ሳስተነቅቀ የነበረው። አንተ ነህ እኔን ለመግደል ስትዝት የነበረው? አንተ ማለት ሁሉንም ነገር ማድረግ የምትፈልገው በጭካኔና በክፋት ነው። በጭካኔና በክፋት ደግሞ አንዳቸውም ነገር አይሆኑልህ። ፍቅርን በጉልበት መግዛት አትችልም። ክፋትህና ተንኮልህ ለጊዜው ሊበልጠው ይችላል፣ ግን መቼም ቢሆን አያሸንፈው። መቼም ቢሆን ፍቅርን አያሸንፈው። ይህን የሰፈር አሉባልታ ነው። አሉባልታ አይደለም። በቅርቡ ይሄንን ታየዋል። የቅርብ ቀን እስኪመጣ ድረስ እኔ አንተን ጭንቅላት ለቦታ በትመዋለሁ። ግደለኝ፣ ግደለኝ። ለፍቅር ብዬ በሞት አልፈላም። ግደለኝ፣ ግደለኝ። ከሁለት ከሶስት ደቂቃ በኋላ አናትን በረጥስልሃለሁ። ለምን ሁለትና ሶስት ደቂቃ ትጠብቃለህ? አሁኑኑ ግደለኝ፣ ግደለኝ። እራሴ ነው መብላት የምትፈልገው። አንቺ ደስ ያለሽ ቦታ ቢሆን ችግር የለውም። አንተ የምትፈልግበትን ንገረኝ። እሺ፣ አሳውቅሻለሁ። እሺ፣ አደፍርስ ማለት በጣም ኃይለኛ ሰው ነው። እኔን ያን ሁሉ ወንጀል ካሰራኝ በኋላ የሰው ህይወት ከበጠበጥኩኝ በኋላ ሰጥሻለሁ ያለኝን ገንዘብ ሸመጠጠኝ። በጣም ነው ያዘንኩበት። ሄሎ፣ ስደውልኝ አልሰማሁትም ነበር። አደፍርስ ደግሞ አንድ ስራ አዞኝ እየሰራ ነበር። የሱን ሰውዬ ስም አትጥራብኝ። የሚፈልገውን አሳክቷል። አሁን ምን ቀረው? ኤልያስን እኮ አግቶታል። ምን? ቆይ ቆይ፣ አንዴ አንዴ። እሺ አንዴ ቆይ፣ አንዴ ደውልልሃለሁ። ወንድምክ ወንድምህ ታግቷል። ምን? አሁን መድረስ የምትችል ከሆነ መድረስ ይኖርብሃል። አለበለዚያ ሰውየው ሰይጣን ነው፣ ምን እንደሚያደርግ አይታወቅም። አንቺ ልትረጂኝ ትችያለሽ? የማደርገውን ሁሉ አግዝሃለሁ። አደፍርስን መበቀል የምችለው አንተን በማገዝ ነው። ነገር ግን መፍጠን ይኖርብናል። እና ታዲያ ምን ትጠብቂያለሽ? ተነሽ እንሂዳ።
እንገናኝ ስትለኝ ደስ ያለኝ አንድ ነገር መፈልገው ነገር ስላለ ነው። ምንድነው ሲኔ ፍቅር? ንገሪኝ ሰማሻለሁ። ይኸውልህ አደፍርስ ከዚህ በኋላ እኔን አትውደደኝ። ለምን? ምክንያቱም አንደኛ እኔ እናንተ ባስተሳሰብም በእውነትም አንገጣጠም። ሲቀጥል ደግሞ እኔ በጣም የምወደውና ማፈቅረው ፍቅረኛ አለ። ፍቅረኛ ተብዬሽ ነው የማየነው ኩሜሪ? ምን አይነት ክደት እንደካደሽ ሜሪ! ይህ አንቺ ላይ ይደረጋል? ትልቅ በደል እኮ ነው ያደረሰብሽ። እንዴት ይከዳሻል? እንዲህ በተከፋሽ ጊዜ ይታል ከጎንሽ ይታል ይታል ሜሪ። Thank you.